እነዚህ እንቁላል ምን ያደርጉት ነው? ምንድን ነው እንቁላል? ናቲ ናታናኤል ኢዝ ላፊንግ። የሳቀ ነው ልጅ። ናቲ የሳቀ እስቲ ፈጅለት እስቲ እንትኑን የሚንቀሳቀሰው መርዋ ይስቃል። ናቱ ምን ይስቃል? ወይኔ ጌታ ክያ ሲስቅ እንዴት ደስ እንደሚለኝ። የኔ ልጅ ሲስቅ ደስ ይለኛል። ገና ይቀቀላል። አየህ ጥጉርን ቅርጽ አውጥቼልህ ገና እኮ ሁለት ወርህ ነው። ዛሬ ሁለት ወር ከ 10 ነው። ሁለት ወር ከ1 ቀንህ ነው። 6 ነው ዛሬ።